የመጽሐፍቷ ይዘትም የነዚህን ጀኞች ሕይወት ስብናና ስራፍን ትው አድርግ የሚያሳይ ነው። ለዚህ ሶስት ነገሮች ያስፈልጋሉ። አንደኛ የአእምሮ ችሎታ ማወቅ እንጂ መፍጠር አለማለም መገንዘብ። ሁለተኛ ማወቅና እውቀትን መተግበር በአውቶማቲክ የሚሰሩ ሳይሆን በእያንዳንዱ ሰው የግል ምርጫ የሚገኙ መሆናቸውን መረዳት። ሶስተኛው ሕይወትን ለመጠቀም ከፈለገ ማወቅና መስራት እያንዳንዱ ሰው የሞራል ኃላፊነት እንደሆነ መገንዘብ ወይም መቀበል ናቸው። እነዚህን መጻረር ወይም የራስን አእምሮ የማሰራትን ግለሰባዊ ኃላፊነት መጣስ ማለት በአይዲያሊዝምና በማቴሪያሊዝም አስተሳሰብ ራስን ማጥፋት ነው። በአይዲያሊዝምና በማቴሪያሊዝም መካከል ካለው ልዩነት ይበልጥ አንድነታቸው የጎላ ነው ትላለች አይን ራንድ። እውነትን፣ ትክክልንና መልካምን ለይቶ የማወቅ አቅምና ኃላፊነት የአእምሮ መሆኑን ይቃረናልና የሁለቱም ፍልስፍናዎች በአብዛኛው ማሰብና የማሰብ ኃላፊነት ከመሸሽ የሚመጡ የአእምሮና የስብዕና ዝቅጠቶች ናቸው ትለናለች አይን ራንድ። በማቴሪያሊዝም ፍልስፍና የሰው ሐሳብና ድርጊት ልክ እንደ ሮቦት በአካባቢው በሚገኙ ነገሮች ፕሮግራም የሚደረግ ነው። ምርጫ የለውም ሲባል እንዲሁ አየር ላይ የተንጠለጠለና ኑሮን የማይነካ ከመሰላችሁ የፍልስፍናው ሰለባ ከመሆን ማምለጥ አይቻልም። በሬዲዮ እንደምንሰማው ሴቶች በወንዶች የሚደፈሩት ስሜት የሚያነሳሳ ጭርቀሚስ ስለሚለብሱ ነው እንጂ በድርጊቱ ፈጻሚዎች ብልሹ ስነ ምግባር ሳቢያ የሚከሰት አይደለም። የክልል 14ቱ ሰውዬ እንደተናገሩት ጎረምሳው ልጅቷን እየተከታተለ የሚያስፈራራትና ከነቤተሰቦቿ የሚደበድባት በጥይት ጆሮ ግንዷን የሚመታት ስራ ስለፈታ ነው። የሀገሪቱ ፖለቲከኞች እንደሚሉት የመንግስት ባለስልጣናት ሙስና የሚፈጽሙት የነውስ ከበርቴ መደብ ስለሆነ ነው። ዘረኞች እንደሚሰብኩት በደም፣ በዘር፣ በጅን፣ በአጥንት ከእከሌ የማይወለድ ሰው በሀሳብም በድርጊትም ጠላታችን ነው። ማርክሲስቶች እንደጻፉት ሀብታምና ደሃ እንደ መደብ ይዞታቸው፣ አስተሳሰባቸውና ሎጂካቸው ፈጽሞ የማይገናኝ የግድ መጠፋፋት ያለባቸው የዘላለም ጥላቶች ናቸው። መሪያችን እንደነገሩ ሰው የሚመዘነው የያዘው ማህበራዊ ቦታ መደብ እየታየውን መመበት። አጭር ቀሚስ ያየ ሁሉ ዘሎ ለምን እንደማያንቅ፣ ስራ አጥ በበዛበት ሀገር ሁሉም ለምን ወንጀለኛ እንዳልሆነ፣ ከመንትዮቹ አንዱ ሌባ ሌላኛው ሳይንቲስት ለምን እንደሚሆኑ፣ አብዛኞቹ የማርክሲዝም መሪዎችን የፊውዳል ልጆች ለምን እንደሆኑ ፈጽሞ ፈጽሞ ማየት አይፈልግም። ሰው በነፃ ምርጫ በሚቀበላቸው አስተሳሰቦችና በሚፈጽማቸው ድርጊቶች መጥፎ ወይም ጥሩ እንደሚሆን ይክዳል። ከብዙ ዓመታት በፊት አንዳንድ የአውሮፓና የአሜሪካ ዜጎች እንዲሁም መንግስታት በአፍሪካ ለፈጸሙት የባሪያ ንግድ የዛሬዎቹ አውሮፓውያንና አሜሪካውያን ተጠያቂ ሆነው ካሳ ይክፈሉ። ለምን? ያኔ ወንጀል የፈጸሙት ነጮች ስለነበሩ። እዚህ በሀገራችን ከመቶና ከሁለት መቶ ዓመታት በፊት በገሌ ዘር የሚመራው ጦር በእንትና ዘር ላይ ላደረሰው ጉዳት የገሌ ዘር ልጅ ልጆች ይቅርታ ይጠይቁ። ይህም ከማቴሪያሊስቶች ፍልስፍና ይካተታል። ወንጀል የፈጸመው ጎረምሳ በአጭር ቀሚስና በስራ አጥነት በመደቡ በወዛደርነት በገበሬነት ተሳብቦለት ከተጠያቂነት ነፃ ይወጣል። ከወንጀል የራቀው ሰውዬ ደግሞ በሰበዘ በቀለሙ በሀብቱ ቡርጃና ነው እስከ በርቴ ጥገኛ ነጋዴ እየተባለ ተመካኝቶ ተከሳሽ ይሆናል። ሰው ለራሱ ሐሳብ እና ድርጊት ተጠያቂ አይደለም ተብሏል። በቀኝ ጎንህ ካልተነሳ ትነጫነጫለህ። መዳፍህን ካሳከክህ ሰዎች ገንዘብ ይሰጡሃል። አይንህ ከተርገበገበ ለብዙ ጊዜ የተለየ ሰው ይመጣል። ሰማዩ ከቀላ ጦርነት ይነሳል። ሚዳቆ መንገድህን ካቋረጠች አደጋ ይደርስብሃል።
ይሄ ሁሉ የያንዳንዱ ሰው ሐሳብና ድርጊት ካምሮ ነጻ ምርጫ የሚመነጭ መሆኑን ከመካድ ነው። ግዑዝ ነገሮችን ወሳኝ ከማድረግ የሚመጣ አስተሳሰብ። ከዚህ ለየት ያሉ አይዲያሊስቶችም አሉ። ምን አልባት አጋጥማችሁ ከሆነ ለቋል በማለት ስለ አምሮ ጤንነት ብይን ሰጣችሁ ይሆናል። አንዱ መጥቶ አንተ እኮ በእኔ አምሮ ውስጥ ነው ያለው ቢላችሁ ለቋል ከማለት ሌላ ምን ልትሉ ኑሯል? እዛ ጋ የምታየው ዛፍ እንዳይኖር ከፈለኩ አይኖርም የሚልም አለ። በቅርቡ አንድ ሐኪም እኔ ራሴ ያመኛል ካላልኩ በቀር ሊያመኝ አይችልም ሲለኝ ብትሰሙ ምን እንደምትመለሱለት አላውቅም። እነኚህ ዩኒቨርሲቲ አብላሻቸው ወጣቶችን ትተን ወደ ዘውትር ኑሯችን እንመለስ። ከሁሉም በፊት እርግማንን አስቡት። የኔ እርግማን መሬት ጠብ አይልም ብላ ራሷን የምታደንቅ ባልቴት አላጋጠመችኝም ልትሉኛችን ሞልቷላ። እናቷ አረግማዋት ይኸው ልጅ አልበረከትላት አለ። ማህፀኗ ማሊዝ ብሎ ታስቸገር። እርግማን እስከ ሰባት ቤት ይተላለፋል። የአባቷ ምርቃት ነው እዚህ ያደረሰው። ድሮስ ያለ ሽማግሌ ምርቃት መቼ ሶስት ጉልቻ ይቆማል? ያው አመት ሳይሞላቸው ተፋቱ። ዘወትር የሚሰማ የአይዲያሊዝም እንጥፍጣፊ ነው። የአዲስ አበባ ነዋሪዎች ለአምስት ዓመቱ መርሃ ግብር ተግባራዊነት እንደሚንቀሳቀሱ ገለጹ በሚል ርዕሰ ዜና የሚያውጀው ጋዜጠኛ እንዲህ የሚለው አራት ሰዎችን አነጋግሮ ነው። ተቃራኒ ሐሳብ ያላቸው ሰዎች መኖራቸው ጠፍቶት አይደለም። በቃ ከፈለገው እሱ ከተናገረውና አድማጭ ካመነው ነገሩ እውነት የሚሆን ይመስለዋል። አብስትራክት ስዕል የሚሰሩ ሰዎች የኔ ስዕል ረቂቅ ነው፣ ጥሩ ነው ይላል። ለምን? ማብራሪያ የለም። እሱ ስለፈለገ ብቻ ወይም አድናቂ ስላገኘ ብቻ ስዕሉ ጥሩ ይሆናል። ጠንቋዮችንም ይዋቸው። አንዳንዶቹማ ያስፈራራሉ። ዋ ከነ ልጆች ሽባ ነው የማደርግህ ትላለች። እንዴት ማድረግ ከፈለገች በቂ ነው፣ ሌላ ነገር አያስፈልግም። በሀብት አሳድግሃለሁ ስትልም እንዲሁ። ምናልባት አጥብቃችሁ ብትጠይቋት ፍላጎቷን የሚያሟላላት አንድ መለኮታዊ ኃይል እንዳለ ለማስረዳት ትሞክር ይሆናል። ያው አይዲያሊዝም ነው። ዞሮ ዞሮ የሚመኙትን ነገር በአውቶማቲክ መፍጠር እንደሚችሉ ያምናሉ። ጠንቋዮች እንዲያ አይዲያሊስት ሆነው በሚገርም ሁኔታ ማቴሪያሊስትም ናቸው። ታዝባችኋቸው ከሆነ ጠንቋዮች ከጊዜ ወደ ጊዜ ጣጣቸው እየበዛ ይሄዳል። አእምሯቸው እየለቀቀ እብደት ላይ ይደርሳል። ለምን ይመስላችኋል? ተፈጥሮን መቀየር የመፍጠርና ማጥፋት የሚችሉ ይመስላችኋል? ግን እክል ይገጥማችኋል። የፈለጉት ነገር ሳይሳካ ይቀራል። እዚህ ላይ ሁለት አማራጭ አለ። አንዱ የአእምሮ ሥራ ተፈጥሮን ማወቅ እንጂ መፍጠር ማጥፋት እንዳልሆነ ተገንዝበው ወደ ጤንነት መመለስ ነው። ሁለተኛው አማራጭ አእምሮዬ ወይም ስሜቴ የፈለገውን መፈጸም ይችላል በሚለው እምነታቸው መቀጠል። ለዚህ ግን ማመካኛ ያስፈልጋል። ትናንት የተመኘሁት ነገር ያልተሳካው ቡናው በደም ስላልተቆላ ነው። የታረደው ዶሮ ነጭ ላባ ጣል ጣል ያለበት ስለሆነ ነው። እጣኑ ከበሩ በስተግራ ስለተቀመጠ ነው። የተቀመጥኩበት ምንጣፍ ዞሮ ስለተነጠፈ ነው። ወንበሮቹ በስርዓት አልተስተካከሉም ነበር። አንድ ስኔ ጎሏል። ይህን ሁሉ ምክንያት የሚደረድሩት አእምሯቸው ተፈጥሮን የሚለውጥ ድንጋይን ዳቦ የሚያደርግ መሆኑን ለራሳቸው ለማሳመን ነው። ታዲያ ምን ያደርጋል? ሳይታወቃቸው ለዶሮ ላባ ቀለም፣ ለስኔ ቁጥር፣ ለጣን ማስቀመጫና ለመሳሰሉ ግዑዝ ነገሮች ተገዥ ሆነው ያርፉታል። ጊዜው ሲከፋ፣ ትንቢት የማይሳካበት አጋጣሚ ሲበራከት፣ ማመካኛ እየበዛ በግዑዝ ነገሮች አምላኪነትና ተገዥነት እየጠበቀ ይሄዳል። ለራሳቸው የተመኙትን ሁሉን አድራጊነት ለስኒና ለምንጣፍ ያስረክባሉ። ከዚያማ በፍርሃት መኖር ነው። ከለመዱት ሁኔታ አንድ ነገር ከጎደለ ዓለም አለቀለቀት። በፍርሃት ራሳቸውን ይስታሉ። ከቁጥጥር ውጭ ይሆናል። ያጓራል። ያብዳል።
ዞሮ ማቴሪያሊዝምና አይዲያሊዝም የሚገናኙበት እንዲህ ነው። በርግጥ ማቴሪያሊስቶች በራሳቸው የሚጠፉ ናቸው። ማቴሪያሊስቱ ሊበራል ዲሞክራሲ በኢንዱስትሪ ለገፉ ሀገሮች ብቻ የሚስማማ ነው፣ ለኢትዮጵያ አይሆንም። ሰው ሲመዘን ማህበራዊ ቦታው ወይም መደቡ የታየ መሆን አለበት ብሎ ሲናገር፣ ይህን አስተሳሰብ እንድትይዝና እንድትሳሳት ያደረገ የያዝከው ማህበራዊ ቦታ ወይም መደብ ነው። በመደብ አማካኝነት ፕሮግራሙ የተደረገውን ትናገራለህ ብላችሁ ብትሞግቱት የሚሰጠው ምክንያታዊ መልስ አይኖርም። እንደ ባለሱቁ ሁሉ ምናልባት እኔ የምናገረውን ነገር ህዝቡ ያምንበታል፣ እኔ ማምንበታለሁ፣ ስለዚህ ትክክል ነው ከማለት ውጪ ሌላ አማራጭ የለውም። ሰፊው ህዝብ ከደገፈ፣ ቆራጡ መሪ ከፈለገ የማቴሪያሊዝምና አይዲያሊዝም መገናኛ ስፍራ እዚህ ላይ ነው። ቀደም ብዬ እንደጠቀስኩት ብዙ አይነት አይዲያሊዝም አለ። አንዳንዶቹ ሁሉም የሚታይ የሚዳሰስ ነገር የሚፈጠረውና የሚቀየረው ከተፈጥሮ በላይ ሱፐርናቹራል በሆነ አማን ውስጥ ነው፣ የፈለገውን ያደርጋል ይላል። ለሌሎቹ ደግሞ አእምሮ ማለት ህዝብ ነው። ህዝብ የወሰነ ነገር ሁሉ እውነት ነው የሚባል አንድ ከፍተኛ ባለስልጣን በሬዲዮ ቃለ መጠይቅ ሲደረግላቸው፣ የራሴን አስተሳሰብ ወደ ጎን ትቼ የህዝቡን እምነትና የህዝቡን ፍላጎት በመከተል መስራት ነው የኑሮ ፍልስፍና ሲሉ ተሰምተዋል። አንዴት የሰማኋት ገጠመኝ ልንገራቸው። በአንድ ወጣት ዶክተር ሳቢያ የተነሳ ክርክር ነው። ትንሽ ቆይቷል። የአካባቢው ጎረምሶች ተሰባስበው ዶክተሩን እያደነቁ ያወራሉ። ወሬውን ሲሰማ የነበረ አንድ ህዝባዊ ግለሰብ እንዲያ ሲደነቅ መስማት አልጥም ብሎት ከህዝባዊነት ጋር ተቃርኖበት፣ ለመሆኑ ደሞዙ ስንት ነው ብሎ ይጠይቃል። እንጃ ብቻ ከ2000 ብር በላይ ነው አሉት በኩራት። ህዝባዊ ግን የሰማውን ማመን አቃተው። እንዴት ይህን ያህል ይከፈለዋል? የኔና የዘጠኝ ባልደረቦች ቢደመር የሱን አይደርስ በማለት ፍትሃዊ ዓለምን ገለጸ። ሰዎቹ በየዋህነቱና ባላዋቂነቱ እየተገረሙ ሊያስረዱት ሞከሩ። እሱ ሞያ አለው፣ አንተ እንደሱ ዶክተር መሆንና በሽተኞችን ማዳን ትችላለህ ሲሉት፣ ህዝባዊው ሆይ ህዝቡ አምኖ ከመረጠኝ ነዋ ሲል መለሰላቸው። የዋሁ ህዝባዊ ብቻውን አይደለማ፣ ከሱ የባሱና አንተ የማህበረሰቡ አባል እንደመሆንህ ማህበረሰቡ እውነቶች ናቸው ያላቸውን አልቀበልም ማለት አችልም። ማህበረሰቡ የያዛቸውን እሴቶች ቫሊዩስ መቃወም የለብህም።